የኢትዮጵያ ንግድ ባንክ ባለፈው ሳምንት አርብ መጋቢ 6 ቀን 2016 ዓ ምሽት ላይ በኢትዮጵያ ንግድ ባንክ የገንዘብ ዝውውር ስርዓት ላይ ተፈጠረ በተባለው ችግር ትክክለኛ ባልሆነ መንገድ ከፍተኛ መጠን ያለው ገንዘብ መንቀሳቀሱ ይታወሳል ባንኩ ገጥሞታል የተባለውን ዝውውር ስርዓት ችግር በተመለከተ የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ሰኞ መጋቢት 9 ቀን 2016 ዓ ም ለመገናኛ ብዙሃን በሰጡት መግለጫ በተባለ ሁለት ለሰዓታት የቆየ የሲስተም ችግር ገጥሞት እንደነበር አምነዋል ለቀናት በሀገር ውስጥ መገናኛ ብዙሀን መነጋገሪያ የነበረው የባንኩ ጉዳይ የዓለም አቀፍ መገናኛ ብዙሀንን ትኩረት ስቧል ከቢቢሲ እስከ አሶሽትድ ፕሬስ ተቀባብለውታል ቢቢሲ የኢትዮጵያ ትልቁ የንግድ ባንክ በደንበኞች የተወሰደውን ከፍተኛ መጠን ያለውን ገንዘብ መልሶ ለማግኘት እየተጣደፈ ነው በሚል ርዕስ ነው ዘገባውን የሚጀምረው በእለቱም የባንኩ ሲስተም ከቁጥጥር ውጭ መሆኑን ያወቁ ደንበኞች ከዚህ በፊት በሀገሪቱ የባንክ ስራ ታሪክ አጋጥሞ በማያውቁ ሁኔታ የባንኩ ደንበኞች ካስቀመጡት የገንዘብ መጠን ውጭ ከ ገንዘብ መስጫ ማሽኖች ወይንም ኤቲኤም እንዲሁም ከሞባይል ባንኪንግ ከፍተኛ መጠን ያለው ብር ወስደዋል በተጨማሪም ከ40 ሚሊዮን ዶላር በላይ ወደ ሌሎች ባንኮች መተላለፋቸውን ጽፈዋል የቢቢሲ ዜና አንድ የዩኒቨርሲቲ ተማሪ ጠቅሶ እንደዘገበው ባንኩ የንግድ ልውውጦቹን ለማስቆም እንዲሁም በገንዘብ ማስቀመጫ ማሽኖች ዙሪያ የፖሊስ አካላት ለመመደብ ሰዓታት ወስደውበታልም ብለል በጁማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተማሪ ለቢቢሲ ሲያስረዳ ጓደኞቹ ከሌሊቱ ስድስት ሰዓት ጀምሮ ከኤቲኤም ገንዘብ ማውጣት እንደሚቻል ሲነ የሚነግሩት እውነት ነው ብዬ ነበር ቦታው ላይ ሲሄድ ግን እውነታው የነገሩኝ ሆኖ አግኝቸዋለሁ ብለዋል የባንኩን መተግበሪያ በመጠቀም ገንዘብ ያስተላለፉ በደቡብ ኢትዮጵያ የሚገኘው የድላ ዩኒቨርሲቲ ተማሪ በበኩሉ በርካታ ኩዮቹ ከኩለለሊት ጀምሮ ሁሉም ጓደኞቼ ገንዘብ በማውጣት ተጠምደው ነበር ሲል ሁኔታውን አስረድተዋል አብዛኛው ገንዘብ የተወሰደው በዩኒቨርሲቲ ተማሪዎች መሆኑ የባንኩ ፕሬዚዳንት አቢሳኖ ሰኞ በሰጡት ጋዜጣዊ መግለጫ መናገራቸውን የሚያስታውሰው የዜና አውታሩ ዘገባ ተማሪዎችን የወሰዱት ገንዘብ እንዲ መልሱ ፕሬዚዳንቱ የጠየቁ ሲሆን ይህን በማያደርጉ ላይ ህጋዊ እርምጃ ባንኩ ይወስዳል ሲሉ ማስጠንቀቂያ አዘል ንግግር ከኃላፊው ተደምጧል ብሏል ቢቢሲ በዘገባው ይህንንም ተከትሎ ከሶስት ያላነሱ ዩኒቨርሲቲዎች ተማሪዎች ከኢትዮጵያ ንግድ ባንክ የወሰዱት ገንዘብ እንዲመልሱ የሚመክር መግለጫ ቢያወጡም በጅማ ዩኒቨርሲቲ ተማሪ ሰኞ ለት ገንዘቡን የመለሰ ሰው መኖሩን የሰማነው ነገር የለም ነገር ግን በግቢ ውስጥ ፖሊስ መኪኖች በመዘዋወር ላይ ናቸው ሲል ነግሮኛል ይላል ስማቸው በዘገባው ያልተጠቀሰ የዲላ ዩኒቨርሲቲ የስራ ሀላፊ እንዳሉት የባንክ ባንክ ሰራተኞች በግቢ ውስጥ አንዳንድ ተማሪዎች በፈቃዳቸው የሚመልሱትን ገንዘብ እየሰበሰቡ መሆኑን ለቢቢሲ ተናግረዋል ከዚህ ጋር ተያይዞ ብዙዎች ባንኩ የሳይበር ጥቃት ደርሶበታል ቢሉም ፕሬዚዳንቱ በሰጡት መግለጫ ችግሩ ከሳይበር ጥቃት ጋር የተያያዘ አይደለም ሲሉ በመግለጫው መናገራቸውን ቢቢሲ ዘግበዋል ሌላኛው የዜና አውታር አፍሪካን ቢዝነስ ኢንሳይደር የኢትዮጵያ ንግድ ባንክ የገንዘብ ዝውውር ስርዓት በሚሊዮን የሚቆጠር ገንዘብ ደንበኞቹ ካንቀሳቀሱ በኋላ አሁንም መልሱልኝ በማለት ላይ ይገኛል ሲል ጉዳይን ተመልክቶታል ባንኩ ባለፈው ሳምንት መጨረሻ ላይ በገጠመው ክስተት ያልተገደበ ገንዘብ ለጥቂት ሰዓታት ማውጣት እንደሚችሉ ደንበኞች በማወቃቸው ለጊዜው ተመኑ ያልታወቀ ገንዘብ ከኢትዮጵያ ንግድ ባንክ መውጣቱ ወይንም መተላለፉ የሀገር ውስጥ መገናኛ ብዙሀን ዘግበዋል ሲል አስነብበዋል ለዚህ ክስተት ከሳይበር ጥቃት ይልቅ የጥገናና አሰራር ለውጥ ማድረግ አጋጫጭ ምክንያት ሊሆኑ እንደሚችሉ መላምቱን አስቀምጠዋል አሶሲትድ ፕሬስ በበኩሉ ባሰራጨው ዘገባ የኢትዮጵያ ንግድ ባንክ በገንዘብ ዝውውር ስርአቱ ላይ ችግር ባጋጠመው ወቅት የተወሰደበት ገንዘብ ሁለት ነጥብ ብር ወይም ሚሊዮን ዶላር መሆኑን አመላክቷል የዜና ወኪሉ ጨምሮ ባንኩ በሰዓታት ውስጥ ከገንዘብ መክፈያ ማሽኖች የወጣው ና በሞባይል አማካኝነት የተዘዋወረው ገንዘብ ለማስመለስ ጥረት መጀመሩን ዘግቧል ባንኩ ችግሩ በተከሰተበት ዕለት የነበሩ ዝውውሮችን አግዶ ምርመራ ከማድረጉ በተጨማሪ ከንግድ ባንክ ሂሳብ ገንዘብ ገቢ የተደረገባቸው የሌሎች ባንኮች ሂሳቦችም እንዳይንቀሳቀሱ መደረጉን አትቷል